ወጣት ተሾመ ገብረ ሊባኖስ ይባላል። የመከላከያ ሰራዊት ከማረካቸው ሽብርተኛ ህወሃት ቡድን አባላት ውስጥ አንዱ ነው። በምርኮኞች ማቆያ ጣቢያ ውስጥ ህክምና ሲከታተል ያገኘ ነው። ይህ ወጣት ህይወትን ለማሸነፍ ከሽሬ መቀሌ በአይሱዚ ሹፌርነት ሲሰራ ቆይቷል። ይሁን እንጂ ወጣቱ የሽብርተኛውን የህወሃት እኩይ ሴራ ባለማወቅ እድል ቀናይም ብሎ ከመቀሌ ጨርጨር ድረስ የጭነት ስራ ለመስራት ቢስማማ የኋላ ኋላ ቡድኑ ተሽከርካሪውን ቀምቶ በግዳጅ ወደ ግንባር እንዲዘምት እንዳደረገው ይናገራል። ከመቀሌ ዳቦ ዳቦና ይሄ ድርቆሽ አስጭነውን ሹፌር መኪናም እነሱ ጋር ነው ያሉት። ከዛ ምንም አታረግም እሳት ተደቅኖብህ ነው ትሄዳለህ። አልተሰለጠንኳ ምን አላልኩ መኪና ቁልፍ ቀምቶ ትገባለህ። ብዙ ሹፌሮች ናቸው እንደኔ የተማረኩ መኪኖች አሉ ለማምጣት ምናምን ብለው እየሸወዱ እንትን ይሏቸው ይወስዷቸው። መሳሪያ ማቀው ታምር የለም። አልሰለጠንኩ ክላሽ አለ ያዝኩ ከፊት ገባ ነው። ከዛ ገብተ እነሱ አመራሮች ከኋላ ናቸው። ወደዚህ ስትሸሽ ራሳቸውም ይሞታል፣ እጅህም ስትል ይሞታል። ሌሎች ያነጋገርናቸው ምርኮኞችም ቡድኑ ያለበቂ ስልጠና ወጣቱን በግዳጅ ወደ ሞት አፋፍ እየላከ እንደሆነ በምሬት ይናገራሉ። ስሜ ሳራ ለምባላል የ16 ዓመት ልጅ ነኝ። ተማሪ ነኝ። መጀመሪያ ስገባ ሰልጥኜ ወደ ቤቴ እንደምመለስ ነው ማውቀው። ሰልጥኜ ወደ ውጊያ ከሪዘርቭ ኃይል ጋር ነው የነበርኩት። ከዛ እዛ ተመታን፣ በጭፍራ ግንባር ያለን እዛ ተመታን። ራሴም ተመችቼ ነበርኩ። እጄ ቄጤም ነበረኝ፣ መውጣት አልቻልኩም። እዛ አንድ የመከላከያ ያደረገ መጣና አነሳኝ። እዛ የሰለጠንኩት 2 ሳምንት ነው። ስልጠና የቦቱን ትመለሳሉ መጀመሪያ ብለው ነበር። ከዛ እዛ ስባሉ ወደ አፈር ውስጥ ስንገባ ውጊያ ትሄዳሉ ብለው ውጊያን የኛ አውቅም ያልኩ ትሄዳለ በግድ ትሄዳለ ብለው ዛሬ ወስዶ በሶስት ቀን ውጊያ ገባና እዛ ተገድ የመጣ ወደ ሲ በቃ ተጭነን ወደ አፋር ነው የገባን። እና በቃ ሌላ ነገር እንኳን አታውቅም። በቃ አንድ ጊዜ ከገባ ገብታል፣ በቃ አትወጣም። ሽብርተኛው ቡድን የገዛ ቤተሰቦቹን በውጭ ሀገራት አንቀባሮ እያኖረ ለስልጣን ጥሙ ማርኪያ ሲል የትግራይ ድሃ ልጆችን ወደ እሳት እየማገደ መሆኑን የጠቆሙት ምርኮኞቹ መላው የትግራይ ሕዝብ ይህንን ድርጊት ሊያወግዘውና የሽብርተኛ ቡድኑንም ድርጊት ሊያስቆመው ይገባል ብለዋል። ስልጣናቸው ወንበራቸው ሲቀሙ ነው እንገነጠላለን፣ አዲስ አበባ እንደዚህ እንገባለን፣ እንደዚህ መንገድ እንዘጋለን ምናምን ብሎ አሁን ህብረት እነሱ ወንበራቸው ቁጭ ብሎ ህዝቡ እያለቀ ነው። ይህ ምስኪን የድሃ ህዝቡ የሚያዝንለት አካል የለም። አሁን እነሱ እዛ ጋር ቁጭ ብሎ መንግስት ለማመን ከፈለገ በእውቀትና በፍቅር እንጂ በጉልበት የሚመጣ ነገር የለም። ምክንያቱም ብዙ ጓደኞቻችን ቀርተዋል ምንም በማያውቁት ልጆቻቸው አሁን ላይነት ዶክተር ትሩ ሰራ ነው ማለት ነው። አሁን ልጅ ባለፈው አስመረቀ አይደል? የዳ ልጅ ግን ተዘረፍቶ ቀረ። እኔ ማካሪ ጎደፍኩ። ይህ ማንም የለም እና የኢትዮጵያ ህዝብ አሁንም የትግራይ ህዝብ ጠላት አይደለም። ህዝቡ አያውቅም። አይዞ የሚለው ሰው የለም፣ የሚያስረዳው ሰው የለም እንጂ ወዶ የሚዋጋ ለኢትዮጵያ ህዝብ ወይም ለአማራ ህዝብ ወይም ለኦሮሞ ህዝብ ወይም ለማን ብሔረሰብ የትግራይ ህዝብ ወዶ የሚዋጋ ሰው የለም። ህዝብ ደግሞ በቃ ይሄን ጦርነት ተከላከሉ በቃ መቆም አለበት ብሎ መከላከል አለበት። የመከላከያ ሰራዊቱ ያሳያቸው እንክብካቤና ፍቅር ወደር እንደሌለ የተናገሩት ምርኮኞቹ ባለማወቅ ላደረጉት ድርጊት ህዝቡ ይቅርታ እንዲያደርግላቸውም ጠይቀዋል። እኔ እዛ በረሃ ተመትቼ እዛ ስቆይ አንስቶኝ አሳክሞኛል፣ እስከዚህ ደረጃም አድርሶልኛል። ኧረ ተጸጽቻለሁ እና ምን የሚባል ነገር የለኝም። እኔ ለኢትዮጵያ ህዝብ ይቅርታ ምለው ደጋግሜም ማለት ነው። ሳየው አፍራለሁ፣ ለኢትዮጵያ ህዝብ ሳየው አፍራለሁ። ማፍርበት ምንድን ነው? አሁን ወርጄ የገባሁን መስለው ህዝቡ ምንም አያውቅም። አልፈርድበትም፣ ምክንያቱም ስለደረሰብኝ ነው።
ሲደርስበት ያውቃል እንዳል የኔ ደረሰበት ማንንም ደረሰበት እንዳል አለመኝለት ምን እንደረሰብኝ ማለት ነው። እና ይቅርታ ደግሜም ደጋግሜም ይቅርታ ምረም ለኢትዮጵያ ህዝብ ያው ይቅርታ አድርጉልኝ ወድጄ አይደለሁም ተገድጄ ነው። እዛ መከላከያ ሰራዊት እነሱ ያላደረጉልን ያው እንግዲህ እነሱም ያሰቡት መከላከያ ሰራዊት ጣላታችን ነው ሆነ ጣላት ጣላትን ላንተ ጣላት የኮንካንት እንዴት ነው እንደዚህ አርገ ምንከባከብ እኔ እንደዚህ አይነት ጣላት አይቻላቅ። እኔ ለኢትዮጵያ ህዝብ ምለው በጣም እንጃ ቃ ትልቅ ይቅርታ ነው የምጠይቀው ተጸጽቻለሁ። ደሞ አማራጭም የለኝም እንዴት ልውጣ እኔ እንደቀልድ አስገብ እኔ ጭነጭኝ ክራይ ተቀብዬ ልመለስ አሰብኩኝ እንጂ